ሰላም ጤና ይስጥልን የቺቲዩ ቤተሰቦች ስዩም መስፍን ላይ የጠቆመው የ10 ሚሊዮን ብር ሽልማት ስለማጣቱ ጻፊ አቦና አሻግሬ ዘኢየሱስ ፕሮፌሰር ብጻይ መለስ ዜናዊ ጫካ ያሉ ይጻፉት ዘውትር የሚንኳኳው በር የተሰኘ ትግርኛ ልቦለድ ወደ ድራማ ተለውጦ በዩኒቨርሲቲ በመዘጋጀቱ በዚህ ታሪካዊ አቅርቦት ላይ ተገኝቼ ሙያዊ አስተያየት እንዳበረክት ተጋብዤ መቀሌ ገባው። ዋናው ያጓጓኝ ያንን አስቸጋሪ ስራ እንዴት ወደ ተውኔት እንደለወጡት ለማየት ነበር። ኢህአዲግ አዲስ አበባ እንደተቆጣጠረ ልቦለድ ከትግርኛ ወደ አማርኛ ተተርጉሞ ስለነበር በፊልም በመቅረጽ ወይም ወደ ድራማ ተቀይሮ በብሔራዊ ቲያትር መድረክ ላይ ከማቅረብ ወይ እንዳላትሙ ከማስተራጨት የትኛው ተመራጭ እንደሆነ ሐሳብ እንዲቀርብ ተጠይቆ መገምገሙት ዚለኛል። ግርግር የተባለው የኩይ ገጸ ባህሪ አሳሳል አውናዊ ሆኖ ደራሲ መለስ አጭበርባሪነትን አጣላይነትንና አስመሳይነትን በምን ያህል ጥልቀት እንደሚያውቁ የሚያሳይ ነው። ይሁንና ከልቦለድ አጻጻፍ ብላት አንጻር የገጸ ባህሪ ምጣኔው የሴራ አወቃቀሩ በድርጊት ምስልን ከመፍጠር ይልቅ በረጃጅም የፖለቲካ መቀስቀሻ ዲስኩሮች መገንባቱ ስነ ጥበባዊነቱን መገዳደሩ የጎላ አጥረትን ስለሚያሳይ ከሶስቱም አማራጮች በአንዱ ቢቀርብ ለጠቅላይ ሚኒስትራችን ስምና ክብር የማይመጥን መሆኑ ተገልጾ ሌላ ሰው ንካክቶ ከመያበላሽው እሳቸው ራሳቸው እንዲያዳብሩት አስተያየት ተሰንዝሮ ነበር። ስራ ስለበዛባቸው ሊሆን ይችላል አስተያየቱን ሊቀበሉ ግን አልቻሉ። በዚህ ሁኔታ ለሶስት አስርተ ተንጠልጥሎ የቆየ ፕሮጀክት በምን አቋም እንደተተገበረ ማየት አጓጊ ስለነበር በቦታው እንደተገኘው ያክፉ የጨጓራ በሽታ የተከስክሶብኝ ድራማውን ሳልጨርስ አቋርጬ ወደ ሆቴል ተመለስኩ። እግረ መንገዴን አንዳንድ ጽሑፍ ለመሞነጫጨር ለቀናት ቃለ መጠይቅ ሳካሄድ ሰንብቼ ወደ አዲስ አበባ እንደነገል መለስ ስለ የጦር አውሮፕላን ቦምብ ፍንዳታ ምድሩን ብቻ ሳይሆን ልቤንም አንቀጠቀጠው። በደመ ነፍስ ራሴን ከአልቤርጎ አልጋ ስር አገኘሁ። ቀልቤን ከገዛው በኋላ ሰሞኑን ስሰጋበት የነበረ ጉዳይ አሳሰበኝ። ካረፍኩበት ሆቴል ውስጥ ምናልባት ፖለቲከኞች ስለሚኖሩ የጦር ጄት ኢላማ ሊሆን ይችል ይሆን በማለት አዘውትራት ከነበረው ከሰሞንኛ ደንበኛ ከአዴ እርግቤ ጠላ ቤት ሮጬ ገባሁ። አዴ እርግቤ ድንጋጤ ውስጥ የነበሩ ቢሆንም እንደ ወትሮ ተጣድፎ መቀመጫ ጠራረጉልኝና እንኮይ የመሰለውን ጠላቸውን በምኒልክ ዋንጫ ሞልቶ አስያዙኝ። አደይ ጨዋታ ያውቃሉ። በለና በነ ፊደል እያዋዙ ጣፋጭ ወሬያቸውን ሲያጫውቱኝ የሚታየኝ ደግነታቸው፣ ሩሩነታቸው፣ ሰው አፍቃሪነታቸውና ትህትናቸው ነው። ከዚህ ቀደም ያዩዋቸው ሶስት ትግራዋይ እናቶች በባህሪ እጅጉን ይመሳሰላሉ። ከመሃል አገር ወደ እነሱ ሄደው እንደ ባህር ከማየት ከመጥላት ይልቅ ለእንግዳነቱ ክብር ሰጥተው ወገን ሳይለዩ ልዩ ፍቅር የሚለግሱ ቅዱሳን ናቸው። የመቀሌዋ የሙልጌታ አረጋዊ እናት ትዝ ይሉኛል። ደርግ ገንጣይ ተገንጣይ ያጠፋለው ብሎ ሰራዊት ባዘመተበት ዘመን የተጠሙና የተራቡ ወጣት የኢትዮጵያ ወታደሮችን ሲያዩ አወይ አወይ እናታችሁ እንዲተጎሳቁላችሁ ብታያችሁ እንዴት ትሆን ይሆን እያሉ በማዘን በቀና ልቦና ወደ ቤታቸው እያስገቡ ቡና ያፈሉላቸው ነበር። ለሳቸው ቁቡ ደርግና ወያኔ ሳይሆን ሰው ነበር። በ1984 ዓ.ም ማትሪክ ለመፈተን ኩያ በቀደም ለት የሰሜን ጦር አጭር የተተነኮሰበት ስፍራ በተላኩበት ወቅት ያጋጠመኝ የአደይ ስማቸው ተዘነጋኝ። ሁኔታው እንዲሁ የሚያስገርም ነበር። የፒካፕ መኪና ሹፌር በከተማው አለች ከምትባል ፎቅ ብጤ ሆቴል በራፍ አስጠግቶ የፈተና ወረቀት የተሞላባቸውን ጆንዮች አወረደልኝ። ሊቀበሉኝ ወደ ደጅ ለወጡ የሆቴል ባለቤት እዚህ ና የመንግስት ማትሪክ ፈተና ስለዘኮነ ማዕፀው ተሪር ዝሆነ ቁልፍ ዘለው ክፍል ይሃብዎም አባይ ሰብ መንግስት ዮም ብሎ ተሰናብቶኝ ሄደ። አደይም እየተጣደፉ ወደ ጓሮ መኝታ ክፍሎች እንዳመሩኝ ገርበብ ያሉትን ክፍሎች በመስኮታቸው እያየው ትንሽ ሰፋ ያለውን ክፍል መርጬ ስገባ አደይ ራሳቸው ጆንዮቹን እየጎተቱ እዚያው አስገቡልኝ። የከተማዋ ዋና ሆቴል ስለተባለች በአንጻራዊነት ውድ መሆኑ አይቀርም በማለት ዋጋውን ጠየቅኩ። 40 ቅርሽ ያሉ ወደ ሌላ ክፍል እየተጣደፉ እውነትም ደረጃዋ የከፋ አይደለም። ክፍሌ ሆኜ በመስኮት ሳያቸው በአንዲት ረዳት እየታገዙ ከፊት ለፊት ካለው ክፍል እቃ ወደ ውጭ ያግዛሉ። ክፍሏ ከሁለት የሰፋች ከመሆኗ ሌላ ሲሚንቶ ወለል በጥቁር ሬንጅ የተወለወለ ነው። በግድግዳውና በየጠረጴዛው ላይ የቅዱሳን ስዕሎችና የአዴ ፎቶግራፎች ተደርድረዋል። አልጋው የፋሚሊ እንጨት ከመሆኑ በተጨማሪ የፍራሹ ውፍረት ከፍ ያለ ነው። መኝታ ክፍላቸው ስለመሆኑ አያጠራጥርም። ቶሎ ቶሎ ፎቶአቸውን ካወረዱና አዲስ አንሶላና ብርድ ልብስ ካነጠፉ በኋላ ወደ እኔ ክፍል መጥተው የፈተና ኬሻውን እየታገሉ ከክፍሉ አስገቡ። አብዚአትዮም ያርፉ አሉ በትህትና። የኤርሶ መኝታ መስሎኝ ነበር አልኩ የምለው ግራ ገብቶኝ። እወ አኔ ሌላ ቦታ እንተኛለን አሉ በአማርኛ ድብልቅ ሊያስተናግዱኝ። እዚህ ላይ ትንሽ ሀሳብ ገባኝ። እኚህ ነጋዴ ባለስልጣን መስያቸው መኝታቸውን በጥሩ ዋጋ ሊያከራዩኝ ይሆናል ብዬ ጠረጠርኩ። ክንደዩ
አልኳቸው ትግርኛንም እግረ መንገድ እንደለማመድ ስል 40 ቅርሺ እማማ ደጋ አላደረጉም ለኔ ኮይ ቅድሙ ክፍል ይበቃኛል እንኩ የክሮኒ ሳብ ዘረጋውላቸው ዋይ ዳሃሬ ምን ያስቸኩላል አሉ ደንጻቸውን ከፍ አድርገው ምጽላላ ነንገዳ ቡና አቀልጥፊዩ ክቡር አልጋቸውን ለኔ ለእንግዳው ለቀው እኔ መተኛት ከነበረበት ቦታ መተኛታቸው አስደንቆኛል እንዲያ ለሳምንት እንደ ልጃቸው ተንከባክቦኝ የፈተና መልሴን ሸክፊ በሽሪ አክሱም ገባው ከዚያም ፈታኞቹ ወደ ያቅጣጫችን ልንሰማራ ተዘጋጀን በቅድሚያ ግን አንድ ነገር መወሰን ነበረበት የትግራይ ክፍለ ሀገር ባሉት ትምህርት ቤቶች የሚፈትኑ የዩኒቨርሲቲ መምህራን አውቶቡስ ሞልተን ደና ሀገር እያየን ከሊማሊሞ ጠመዝማዛ መንገድ ስንደርስ ቁልቁል የገደሉን ርቀት እያየን ነፍስ ግቢ ነፍስ ውጪ ሆነ የቡርናችን መሪ ፕሮፌሰር አለማየሁ ኃይሌ ከሹፌሩ ገነ ተቀምጦ ለጥንቃቄ ሹፌሩን አነዳር ሲከታተሉ ደረጃውን የተበቃል ሆነላቸውም ሲል ግጻሲ መሰንዘሩ አከታተለዋል እኛም ጥፋተኛ ነበርን ተቀመ ባለው ውሎ አበላችን ሆቴል ገብተን ጥሩ ምሳስን በላ ለማበረታቻ ያላዋጠን ሹፌሩን ለመጋበዛ ላስተዋወስንም ምናልባት በዚህ ተቀይሞ ወይንም የፕሮፌሰር ቁጣ እልክ አጋብቶት ወይ ባልታወቀ ምክንያት ያንን ገደል ተዝናንቶ መሪውን በአንድ እጁ ብቻ ያዞራል በሁለት እጅ ንዳ ብለን ስንጮህበት እሺ ልናዘናግቶን እንደገና በአንድ እጅ ደሞ ለተንኮል የአውቶቡሱን አፍንጫ ከመንገድ ጠርዝ ወደ ገደሉ አስቀስሮ እሪ ያስብለናል ኋላ አክሱም እንደደረስን አንጋፋ ምሁራን በዚህ መንገድ በፍጹም በአውቶቡስ እንደማይመለሱ ለፕሮፌሰር አሳስበው እኛም አድባውን ተቀላቅለን በአይሮፕላን እንመለስ ተወሰነ እንኳን አየር ወለድ ወታደር አልሆንኩ አክሱም ከአንድ ሆቴል ራት ስንበላ ከአዲስ አበባ ከመጣ አንድ ሰው ጋር ተገናኝተን ስንጨዋወት የመጣው ነገ ለምትከበረው የአክሱም ጽዮን ስለት ለማስገባትና ለታመመችው ባለቤቱ ጠበሉን ይዞ ለመመለስ እንደሆነ አጫወተኝ ፋርማሲ አብረን ሄደን ፈሳሹን ባለቢልቃጥ የጨጓራ መድኃኒት እንድንገዛ ጠየቀኝ በዚያን ወቅት እንደ ዛሬ ጠርሙስ እንደ ልብ የሚገኝ አልነበረም ቢኖር እንኳን መግዣው በጣም ውድ ነበር ጠርሙስ ለማይገኝ መድኃኒቱን አፍስሶ ጠበል ሊይዝበት ነበር ብላቱ ከሆቴሉ ፊት ለፊት ፋርማሲ አገኘንና ገባን አንዲት የአገር ባህል ልብስ የለበሱ ቀይ ዳማ ደርባባ ሹሩቤ መቤት ከባንኮኒ ቆመዋል እንግዳው መድኃኒቱን አዘዘና እሜቴ ከተደረደረበት ሲያማርጡ አይኔ ተከትሏቸው እንዳጋጣሚ ሆኖ ከሳቸው በላይ ካለ የመጨረሻ መደርደሪያ ላይ የቢቢታ ኦሬንጅ ተርሙስ ከጥግ ተሽቋዩ ለሰውዩ አመላከትኩት ያ ተርሙስ ይሸጣል አለ ደፈር ያለ ቢጤ ነው ምን አይሎም በጣት ወደ ተጠቆሙ ተርሙስ ግራ በመጋባት አዩ እንዳልገባቸው አወቁ እዚህ ተርሙስ ይናይ ጽዮን ጸበሊ ልወስድኩም ክንዴዩ አልኩ አማርኛውን ወደ ትግርኛ አስጠግቼ ክንዴዩን ግን በደንብ አውቃታለሁ ገባቸውና ወንበር በጠረጴዛ ላይ ሰቅለው ከላዩ ላይ ወጥተው ተንጠራርተው አወረዱ እኛም ባለንበት ተተው ጠርሙሱን ይዘው ተሰወሩ ጓዳ ውስጥ ውሃ ሲፈስና የሆነ ነገር እየታጠበ እንዳለ ይሰማናል ስንት ተጠይቅ ይሆን አለኝ የደረት ኪሱን እየዳበሰ 50 ከሸጠችልን ጥሩ ነው እስከ 100 ልገዛ ትችላለሁ ብር አውጥቶ ያዘ ባለ ፋርማሲዋ ወዳለንበት ተመልሰው ጠርሙሱን በጨርቅ አደራረቁና ወልውለው ከፊታችን አስቀመጡት ክንዳዩ አልኳቸው ምን አይ ግራ ተጋቡ ዚህ ጠርሙስ ዋጋ ክንዳዩ ወይ ላይ ንጸበል እዲው ንበልካቱም እወ ሙሉ ጸበል ይከፈል ዲው ገንዘብ አመስግነን በሴትዩ አደግነት መልካምነት ሰውነት እየተገረመን ወደ መጣንበት ተመለስ ዛሬ የቢራና ያረቄ ፋብሪካ በመብዛቱ ጠርሙስ መርከሱን አይተ ይሄን እንደ ቀላል አታስብ ብርቅ ነው እንደውም በነጻ መስጠት መስዋዕትነት ነው የደግ ኢትዮጵያዊት መገለጫ እና ከጦር ጀት ድብደባ ለመጠለል ወደ ገባውበት ያደር ግበጠላ ቤት ለመልሳችሁ ካስጨበጡኝ የሚሊክ ዋንጫ ጠለይን እየተጎነጨው ፋታ እየሰጠው ከሚፈነዳው ፈንጂ ድምጽ ተለማመድኩ ቡና ያፈልልኝ ሳለ ወንድ ቅድማያታቸው ባለብዙ ላም ባለጸጋ ስለነበር በበጋ ወራት ከብቶቻቸውን ሳር ለማብላት ከመንደፈር ወደ ጸለምት እየሄዱ ለወራት ሲቆዩ ከጎንደሬ ሴት አያታቸውን እንደወለዱ ሴት አያታቸው ኦሮሞ የንጉስ ወታደር አግብቶ እናታቸው እንደተወለዱ እናታቸው ደግሞ አንድ ላይ ታየውባ መከላከያ ሹፌር አግብቶ መቀሌ እንዳመጣቸው እሳቸው ደግሞ ጎጃም ያስተማሪ አግብቶ ሁለት ወንዶች ልጆች እንደወለዱ በሰሜኑ ጦርነት ወቅት ታላቁ ልጃቸው የደርግ ወታደር ሆኖ ታናሹ ደግሞ ተጋዳ ላይ ሆኖ ሁለቱም በህይወት ሳይመለሱ እንደቀሩ ባዘኔ ታወጉኝ በሐሳብ ሩቅ ሩቅ ወሰዱኝ ስፈራ ስጨር ችግሬን አነሳውባቸው አሁን ጦርነቱ መጀመሩ ነው አዴ ባንክም ሆቴልም ስለተዘጋ ጉድ ይፈልቷል አልኳቸው እያፈርኩ ጠለውን ፉት አድርጌ ዋይ ምን ጉድ ይፈላል እኔ እናታ አለው አይደለም እንዴ ምቾት ታጣለህ እንጂ እስኪ ያልቅ የምበለውን ሽሮ እየበላ ትቆያለህ መኝታ ከሆነ ፍራሽ እዚች ጥግ እየተነጠፈ ልትሰነብታለህ ምንም ችግር የለም ምን ችግር አለ እንባ መጣብኝ ትላንት
በአንድ አዳራሽ ተሰብስበው ሲመክሩ የነበሩ፣ እህልውሃ ከአንድ ጠረጴዛ ሲቋደሱ የነበሩ፣ በአንድ ወታደራዊ ካምፕ ሲሰለጥኑ የነበሩ፣ አገርን ከጠላት በመከላከል ኢላማ አንድ አይነት የኢትዮጵያ ሰራዊት ዩኒፎርም ለብሰው ተደባልቀው የሚኖሩ የአገር ልጆች ጎራ ለይተው በአረስ ይንጨራጨሩ፣ በሳንጃ ሲሙሻለቁ፣ አንገት ለአንገት ተናንቀው የእጅ ቦምብ እየተጎራረሱ ነፍስን ስጋቸውን ሲበታተኑ በምናቤ እጄ ምርር ብያለቀስኩ። በማያውቁኝ አዴ እርግቤና በማላቃቸው የማል አገር ሰው መሃል የእናትነትን የልጅነት ፍቅር ተከስቶ ለነፍሴ ዋስትና መሆኑን ሳስብ ይበልጥ ተንሰቀሰቅኩ። ልበ ብርሃናት የትግራዋይ እናቶች ኢትዮጵያዊነትን ከሊቃኑ በላይ በጥልቀት የመረዳታቸው ሚስጥር አልገባልኝ። የጦርነትን አስከፊነት በምሬት እየገለጹ ሰላም ተመልሶ መቀልበሱ ከልብ እያሳዘናቸው እኔን ሲያጽናኑ ሲያበረታቱ ውሎ አመሹ። ሞባይል ስለማይሰራ ከህብረተሰቡ መነጠል የሚያም ነበር። ኤሌክትሪክ ስለተቋረጠ በድቅድቁ ጨለማ አስጠይነት ሳቢያ በጊዜ ወደ መኝታችን አመራን። የጀት ቦምብ ድምፅ እንቅልፍን ሲመታ አይናችን በስጋት እየተበለጠጠ ሌሊቱን አሳለፍን። አዴ እርግበ ማዶ ካልጋቸው ሆነው እኔ ከወዲህ ወለል ፍራሽ ላይ እየተገላበጥኩ በደርግ ዘመን የነበረውን ሁኔታ እየተረኩልኝ ነጋና በጠዋቱ ተነስተን ቡና አፍልተው ቆሎ በሳህን ጠላ በማንቆርቆር ያቀርበውልኝ ዛሬን እንደ ትላንቱ ተያዝኩት። በደጃፋችሁ የሚያልፍ አንድም ሰው አልነበረም። ጸጥ ብሏል። ጸጥታ ይቀፋል። ጦርነት መቀሌን ህይወት ነስቷታል። ሳምንታትን እንደዚህ ዘልቄ መቀሌ በትንሽ በትንሹ ነፍስ መዝራት ስትጀምር በአካባቢው ሁካታ ተሰማ። ወዲያው ወደ 10 የሚሆኑ ጎረምሶች እየተጨቃጨቁ ከደጃፍ ደረሱ። አዴ እርግበ፣ ጠላ ካለው ባኮ ቶሎ ይስጡን፣ በቁም የምንጠጣው ተቻኩለናል ብለው ተቀመጡ። የአዴ ጠላ ካላለቀ በስተቀር የመቀሌ ወጣት ሌላ ቤት ገብቶ አይጠጣትም። ከደግነታቸውና ጨዋታ አዋቂነታቸው በላይ ሁለት ልጆቻቸውን ከሁለት ጎራ በማጣታቸው ይታዘንላቸዋል። ገንዘብ የሌለውም በብድር የመጠጣት መብቱም ይጠበቅለታል። ምንድን የሚያቻኩላችሁ በጠዋት አሉ ኩባያ እያደሏቸው። ስዩም መስፍንን ስለያዝን ለመንግስት ልናስረክብ ነው። ምን ሲያደርግ ያዛችሁት? ወጣቶቹ በጣም ሳቁ። ጁንታ ሆኖ ነው አለ አንዱ። ዋይ አንተ ጁንታ አትበል፣ ገሰጸው ጓደኛው። ተጋዳላዩን ስዩም መስፍን አሉ እንደ መገረም ብለው። እወ ሀጎስ ነው የያዘው። እሱን ያስያዘ 10 ሚሊዮን ብር እንደሚሸልም አልሰሙም? አንተ ሀጎስ የት አግኝተህ ነው የያዝከው? ከእኛ እንግዳ ማረፊያ ራሱን ለውጦ ተደብቆ ገብቶ እሱማ በቤቱ የሚታወቅ አልመሰለውም አለ ጠላውን ጅቡ አድርጎ። በእድሜ ከነሱ ከፍ ያለ ነው፣ ፊቱ በደስታ ይበራል። አንዱ ደግሞ አዴ እርግበ፣ ገንዘቡን እንደወሰደ ዛሬውን ውጭን ጠላ ቤት ወደ ሆቴል መለወጥ አለበት፣ ያስረሳውትን ብድር መክፈል አለበት አለና ስቆ ጓደኞቹን አሳቀ። ሀጎስ ሲያጣ ነው የሚያስቸግረው እንጂ ሲያገኝማ ቸር ነው። ሆቴልማ ይከፍትልኛል። አትከፍትልኝም ወዲህ ግርግር እንደ ወትሮ እየቀለዱ ስዩም መስፍንን ለምን እንደተያዘ እሱን ለያዘ ለምን ብዙ ብር እንደሚሰጥ ጁንታ ምን እንደሆነ በውል ያጤኑት አልነበረም። እንደ ማንኛውም የጠላ ቤታቸው ወግ ሊያደምቁ ሲሉ ነው ጣልቃ እየገቡ የሚሳተፉት። ቶሎ ድገሙና ተነሱ ሲ መመሪያ ሰጠ ሀጎስ። እንዴት ዝም ብሎ ተያዘልህ ወዲህ ግርግር አሉ አዴ ለጨዋታ ብለው። ተጣደፈ ለማስረዳት። ሊሸውደኝ ሲል ሸውጄው የአጥሩ በር ተመታ። የሰሞኑ ዘራፊዎች የመጡ መስሉኝ ዱላዬን አፈፍ አድርጌ በቁልፉ ቀዳዳ ሹልቅ ሳይ አንድ ሰው ብቻ እንደ ቆመ አየሁ። ከአጠገቡ ኮብራ መኪና ቆሟል። ማና አንተ ብዬ በቁጣ ጠየቅኩት። እኔ ነኝ፣ እባክህን ለሁለት ሰው አልጋ ፈልገን ነው፣ ክፈትልኝ አለኝ። ከፈትኩለት። ደህና ልብስ የለበሱ ስለነበሩ መጠርጠር ተውኩ። መታወቂያ አሳየኝ ስል የሁለት ሰው አውጥቶ ሰጠኝ። እንግዳ መቀበያዋ ክፍል ወስጄ ለመዘገበው ስል መብራት ስለሌለ መታወቂያ ጽሁፍ ትንንሽ እንግሊዝኛ ሆኖብኝ ማንበብ አቃተኝ። ከትከት ብለው ሳቁ ጓደኞቹ። በመብራት አታሳብ አደይ፣ በትልቅ ቢጻፍስ እንግሊዘኛ የት ማንበብ ይችልና ነው ሲል አንዱ ጎነተለውና የበለጠ ጓደኞቹን አሳቀበት። ልጄን አታናዱት፣ በደንብ ያውቃል። እሺ ሲሉ አቋረጣቸውና ማስክ ስላደረገ ፎቶ አያስታውቅም። መመዝገቢያ ደብተር አውጥቶ ለመጻፍ ጨለሞ አስቸገረኝ። እሱ እንዲጽፈው ሰጠውትና የሁለት ሰው ፊርማ ሞላ። ወረቀቱን እያመሳከርኩ ለማረጋገጥ ያንተ ስም ማን ነው? ሀብቴ ደብረ ጽዮን። ደብረ ጽዮን ያንተ ነው? የአባትህ ስም? የአባቴ ምን ነው? ከዚያ የሁለተኛውን ሰውዬ ስም እንዲያነብልኝ ጠየቅኩት። ስዩም መስፍን። ምን አይበሉ አፈጠጥኩበት። ስዩም መስፍን። መጀመሪያ የእሳቸውን ክፍል ቁልፍ ስጠኝ፣ በጣም ደክሟቸዋል። እያሰብኩበት ሁለት ቁልፍ ሰጠሁት። ስዩም መስፍን ካፖርት ደርበዋል፣ አንገታቸውን በፎጣ ጠምጥመዋል፣ ቆባቸውን ወደ መነጽራቸው ገፋ አድርገው ትልቅ ማስክ አስረዋል። ከመይልሃ የቁስል አልኮል በአጋጣሚ ይኖር ይሆን ጠየቁኝ። ደንግጬ ዝም ስል ሀብቴን ተከትለው ትልቅ ሞባይላቸውን እያበሩ
እየተሯሩ ከፎቅ ወጡ። ቶሎ ተመልሼ በመጀመሪያ ለአምና አረጋዊ ምስጋና አቀረብኩ። ከዚያ ጽዳቷን ለታይታ ተጠብቅልኝ ብዬ በሩጬ ሄጄ ከነዚህ ጋር ከተመካከርኩ በኋላ በፍጥነት ስመለስ እንግዳ ማረፊያው ተከቧል። አራት መከላከያዎች መትረየስ ከወደረ መኪና ላይ ሆነው አፈጠጡብኝ። ከጣሪያው ላይም የኮማንዶዎች ቆብ ትንሽ ትንሽ ይታየኛል። እንዴ እኔ ቀድሜ ያየሁት ሌላው ሪፖርት አድርጎብኝ ይሆን ብዬ ክዋልኩ። ለመከላከያዎቹ በግልጽ ለመጠቆም ወደ እነሱ ስጠጋ ተመለስ አላንዱ ጠመንጃ እንደደገነብኝ። የመንግስት ሚስጥር አለኝ፣ የተደበቀ ጁንታ እዚህ ውስጥ አልጋ ይዟል አልኩ። አለቃው በፍጥነት ከመኪና ዘሎ ወረደና ተጠጋኝ። የምን ጁንታ ነው? ስዩም መስፍን ቆስሎ እዚህ ተደብቋል። ወዲያው በእጅ ሬዲዮ መነጋገር ጀመረ። ከዚያም ተቆጣና በፍጥነት ከዚህ እንድሄድ አዘዘኝ። ደንግጬ ሄድኩኝ። ወንድሜ ቤት አድሬ እንደምንም ሪፖርት ባታደርግ አንዱ ጉድ ያደርግህ ነበር አለ ወንድሙ። አጎስ ብድግ ብሎ ራሱን ከማንቆርቆሮ ቀርቶ ጅቡ አደረገ። ተነሱ አደይ፣ ስንመለስ እከፍላለሁ። ዋ ለእኔ ሚኒባስ ነው የምትገዛ አለ ወንድሙ። ለእኔ ግን ጋራጅ ትከፍታለ አለ ሌላው። በስጨት አለ ዋይ ገንዘቡን ሁሉ ልትወስዱት ነው? አክሱም ሆቴል አይነት ሰራና ሁልሽም እዚያው ትቀጠሪያለሽ። ተያይዘው ወጡ። ይህንን ተአምር ለማየት ከርቀት ተከተልኳቸው። ትንሽ እንደሄድን መንገድ በሰው እየተጨናነቀ ሄደ። ስቀርብ ከእንግዳ ማረፊያ ፊት ለፊት ያለው አስፋልት መንገድ ጢም ብሏል። እንደ ነብር አይናቸውን ወዲያ ወዲህ ከሚያበሩ ንቁ ሰራዊት መንገዱ ተወጥሯል። ወዲያው በወታደር የታጀቡ ሁለት መኪኖች በከፍተኛ ፍጥነት እየበረሩ ከእንግዳ ማረፊያው በር ላይ ቀጥ አሉ። ሁለት ሰዎች ወርደው ተጣድፈው ወደ ውስጥ ዘለቁ። ለአላይ ነው መሰለኝ በባትሪ የሚሰራ የድምፅ ማጉያ ይጎረጉራል። ከዚያም ወደ ውስጥ የገቡት ተመለሱና ከፍ ካለው ደረጃ ላይ ቆሙ። ድምፅ ማጉያው ካስጮኸ በኋላ ያነገተው መነጋገሪያ ወደ አፉ አቀረበ። እንደምን አደራችሁ? በመጀመሪያ ክቡር የትግራይ ክልል ጊዜያዊ ፕሬዚዳንት ዶክተር ሙሉ ነጋ አጭር መልእክት ያስተላልፋሉ ብሎ መነጋገሪያውን አቀረበላቸው። ሰላምታ ካቀረቡ በኋላ ጦር ከፈተው ነገር የፈተው ብሎ የሚነዛው ወሬ ሁሉ ሳያጣራ መቀበል እንደሌለባቸው አሳሰቡ። ወንጀለኛን ለመያዝ ህዝቡ ያለውን ተነሳሽነት አደነቁ። ባለማይክራፎኑ አሁን ደግሞ ክቡር የመቀሌ ከንቲባ አታክልት ኃይለስላሴ አጭር ንግግር እንዲያደርጉ አሳስባለሁ። ከንቲባው ቲያትርና ፊልም በመስራት ብዙዎች ዘንድ ስለሚታወቁ ብዙ ሰው ፊት ላይ ፈገግታ ታየ። ከንቲባውም ዶክተር ሙሉና አታክልት ታፍነው ተወስደዋል ተብሎ አገር ሲታመስ እንዳደረ ሁላችሁም የምታውቁት ነው። ስለዚህ ክቡር ዶክተር ሙሉ የሰጡት ማሳሰቢያ ትክክል ስለሆነ ጩኸት አቋረጣቸው። አውጡት ስዩም መስፍንን፣ አውጡት ስዩም መስፍንን፣ መቀሌ ጩኸች። እሺ እሺ ይወጣሉ፣ አንድ ደቂቃ አሉ ከንቲባው ፈገግ ብለው። ከህዝቡ ውስጥ አንድ ጩኸት ተሰማ። እኔ ነኝ ያስያዝኩት፣ ቀርቤ ላስረዳ ይፈቀድልኝ። ድምፁ የአጎስ ግርግር መሆኑን ወዲያው አወቅኩ። ከንቲባው በርቀት ካዩት በኋላ ፕሬዚዳንቱ ጋር ተንሾካሹከው በልቅረብ አሳልፉት አሉ ፈገግ ብለው። አጎስ ግርግር በሚያምር አካሄድ በግርማ ሞገስ በተሰብሳቢው ፊት አልፎ ከንቲባውን ጨበጠና ከጎናቸው ቆመ። ስዩም መስፍን ይውጣ፣ ስዩም መስፍን ይጠይ ጩኸት። አንድ ደቂቃ፣ የሰላም ሚኒስትር ዴኤታ አጭር መልእክት ጩኸት አቋረጣቸው። ከንቲባው ሳቅ እያሉ እሺ እሺ ወደኋላ አየ፣ ተጣሩ። ስዩም መስፍን ወደዚህ ካፖርታቸውን እያወለቁ ወደፊት ወጥተው ማስኩን አውልቀው ድምፅ ማጉያውን መታ መታ ሲያደርጉ እንደገና ስዩም መስፍን ይውጣ፣ ስዩም መስፍን ይታይ ጩኸት። ይኸው ወጣው እኮ የምትወኝ እኮ መስፍን ስዩም ነኝ አሉ ሰውየው ፈገግ እያሉ። ከንቲባ ታክልቲ ድምፅ ማጉያውን ተቀበሉና ክቡር የኢፌዴሪ የሰላም ሚኒስትር ዴኤታ ዶክተር ስዩም መስፍን እንኳን ወደ መቀሌ በሰላም መጡ እያልኩ አጭር ንግግር እንዲያደርጉ በትህትና ጠይቃለሁ። እንደ ንብ የሚተም ድምፅ አጎስ ግርግር ሮጦ መነጋገሪያውን ነጠቃቸው። ስዩም መስፍን ሲፈልግ እንደ እብድ ሲፈልግ እንደ ቄስ ይሆን ነበር ታውቃላችሁ። አሁን ደግሞ እንደ ሰላሚን ተናግሮ ሳይጨርስ መቀሌ ሳቀች። ለሳምንታት አቋርጠ የነበረው ሳቅ በከፍተኛ ድምፅ ሳቀች። ይሄ ሰበብ ሽልማት ልትከለክሉ ነው ብሎ ከንቲባው ላይ ሲያፈጥ እየሳቁ አቀፉት። ዶክተር ሙሉ ነጋ ከመኪናቸው ገቢን አስገብተውት እየሳቁ በረሩ። መቀሌ በፈገግታ ፊት እያበራች ስትስቅ ዋለች። አቦ ስትስቅ እንዴት ያምርባታል! መሳቅን የመሰለ ምን የሚጣፍጥ ነገር አለ ይል ነበር ተስፋዬ ገሰሰ። ነፍሱን ይማርና ከሳምንታት በፊት ስለተከታተላችሁንና ስለምትከታተሉን እናመሰግናለን። መልካምና ጤናማ ቀን ይሁንላችሁ። ላይክና ሰብስክራይብ ማድረግ አትርሱ።